ችግር ያለ ነገር እየተበተነ ነው ያለው አረ ተሸግሯል በቃ ምንም የለም በዚህ ሲጀምር በዚህ የለም በዚህ ሲጀምር በዚህ ይጠባል አሁን ንግድ ጀመርኩ ብሩ የት እንጠባላቅም ደሞ ሆነም ብሬን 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 ወይኔ ተቃጠልኩ ወይኔ በስንት ብር ነው የተሰራው ማቶ አልፏል አሁን አሁን ይተረጋግሞ ነው ማቶ ስንት ማቶ 15000 ማቶ 15000 ነው የተሰራው አዎ የስንት ጊዜ ድግምት ነው አሁን 16 ጊዜ ተደግሟል ከፉ ነገር አደረጋችሁ ተናገሩ ትዳር አበላሽተናል ትምህርቱም አበላሽተናል ተመርቆ ያው ዝም ብሎ ይቀመጣል አሁን ንግድ ጀመረ ንግዱም እየተስተካከለ አይደለም ድምጽ የሚሰማ በስራት ውስጥ ባጋንንት ስራት ውስጥ በጨለማ ውስጥ ያለ ነፍስ በኢየሱስ ስም ነጻ ይውጣ በኢየሱስ ስም ነጻ ይውጣ ከኔ ጋር 3 ጊዜ ኢየሱስ በሉ አንድ ሁለት የመጨረሻ ያዞ እዚህ ጋር ያዞ እዚህ ጋር ያዞ ሶለነ ያጓራው ጣካው ውስጥ ስድስት ሰዎች come out ውጣ ወይኔ ድግምት ወይኔ የጨለማ ስራ የሞት መንፈስ አውጡልኝ ቶሎ ቶሎ መቆም አይችልም መሬቱን እሳት አርጋለሁ ይሄ የሚስቡት አየር ሁሉ እሳት ይሁን እሳት ይሁን በኢየሱስ ውጣ በጌታ በኢየሱስ ስም ላይ የተደገመ ልብስ ላይ የተደገመ በዚህ አመት እንዳይኖር የተሰራባቸው ውጣ ብያለሁ በኢየሱስ ስም አውጡልኝ ቶሎ ቶሎ ስድስት ሰዎች ነው ማየው ሞትን ከላያቸው ላይ የሆነ እጅ ሲያነሳ ከላያቸው ላይ ሲያነሳ የጨለማ ስራ ከዘርማን ዘር የገባ የድግምት መንፈስ ና ብያለሁ ናውጣ ውጣ በሉ እስቲ ወይኔ ድገሙ ጨለማ ድግምት ሟርት የበሽታ ኃይል ውጣ በሉት የመጨረሻ ውጣ በሉት የጨለማ መንፈስ የድግምት መንፈስ የሞት መንፈስ አዝዣለሁ ለሊት ለሊት የሞተ ሰው ምታሳይ ገላለሁ ብለ ይገባ በድግምት ይገባ ናብያለሁ ውጣ በኢየሱስ ክርስቶስ ስም አዝዣለሁ ውጣ በኢየሱስ ክርስቶስ ስም ውጣ ውጡ ከያላችሁበት እርኩሳን መናፍስቶች ከእግዚአብሔር ያልሆነ መንፈስ come out እስቲ ፈረሰ በሉ ድገሙ እስቲ የመጨረሻ ምን ብሬን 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 ወይኔ ተቃጠልኩ ወይኔ በስንት ብር ነው የተሰራው ወይኔ ማቶ አልፏል አሁን አሁን ይተረጋግሞ ነው ማቶ ስንት ማቶ 15000 ማቶ 15000 ነው የተሰራው አዎ የስንት ጊዜ ድግምት ነው አሁን 16 ጊዜ ተደግሟል አላማቹ ይህን ሰው ምን ማረግ ለንገል ነው እሺ ከፉ ነገር አደረጋችሁ ተናገር ትዳር አበላሽተናል እሺ ትምህርቱም አበላሽተናል ተመርቆ ያው ዝም ብሎ ይቀመጣል አሁን ንግድ ጀመረ ንግዱም እየተስተካከለ አይደለም ማናንተ ውስጡ ድግምት ድግምት ስንት ናችሁ ብዙ ነህ በቁጥር ስንት ናችሁ አስር ናችሁ አስራችሁም ተሰብስበው ከውስጡ ባይል ሁለት ጊዜ ያጓራ ወደ ጥልቅ ግባ ባይል የጮኩታከው
دجما هو هيت يسوع كريستوس بزلالة تنس سمعنا نو كرما كرما يتوكان بريت كم تكم ديت ما تهود زي لا كم ناو عيزو ناو عيزو أيوة أيوة أتالك ساو rejoice دسي بلا بجيتا آمين نسا أوتال آمين منم تسراتشو نگر يباك كنب جريا اللي نگر يتبتنا نيانو أرتا تشكرون البك منم يلم بزي سجمبر بزي يلم بزي سجمبر بزي متفال أو نقدي جمبر برويتي نتفالك من دمونم سنت برين بزي انفستارك نقدي لاي أو نقربك زي ودا عرات مطومنا من نبرج كغودنيا يجا جمبر كوزا تفا برو وكم وسي جنبر كوم يتندق بالاكم بركة يا ساتاهن كفو منفس أنت لا يتسران دقمت زيابر قلب طوتال آمين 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 تقلب طوال آمين إما يو أولا تامدر لا يتسران دقمتنو بيتين يوم مكتاج علي بنا أنت لا يتسران دقمت زاري فرسا آمين ستي آيك كناوانم بلو الجين زرقا كذيبو هلا متسرات شو سراو تشلو بيسوس سميسا كل إغيتان حيل تكبل آمين بدمو تشفى آمين كتاب يسوع كريستوس لزلالة عايزون آمين سجن زرقا ودفيت كذيبو هلا يساك اللينيال كذيبو هلا يساك اللينيال إمسرا وسرا يكنا ونال إمسرا وسرا يكنا ونال ونال آمين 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 هيد بسلام